ሎ አባይ ጫንያለው ለርሶ ለማንቸ ደጋፊ መሆኑት ለራሱ ልጅዎት ነው ያለ ባይ ለት ዳር ህይወቱት ለራሱ ወጣሚ ሞቸኛል ለመሆነ ስንት አመት ቆያችሁ ካልጋንሽ እናትካ 60 አመት ነው የቆየ ነው ልጅ ዲማን 60 አመት ድፍን 60 አመት ሎ 60 አመት ዋይ ለአሜዚንግ ነው ያለ ባለፈው ከአልጋነሽ እናት ጋር ለ50ኛ አመት የጋብቻ በዓል ሲያከብሩ በስሜት ተውጠው ሲያለቅሳ እጨውት ነበር አቦይ ጫን ያለው እስኪ ስለሷ ጫውቱኝ ምን ብዬ ላጫውት ልጅ ዲማን ይኸውልህ የዛሬ 50 አመት ከአልጋነሽ እናት ጋር በፍቅር ወድቀን ከአንድ ህል ክምር ስር ሙልዮ ይያልን አባቷ ደረሱብን ዋይ ለአሜዚንግ ነው ያለ ኩዛዝ ኩዛማ ያልጋነሽ እናት አባቷ ባላባት ስለሆኑ ልጅን ካላገባት 50 አመት አስፈረድብሃለሁ ሲሉኝ ፈርጭ ያልጋነሽን እናት አገባዋት ልሃለሁ ዋይ ለአቦይ ጫን ያለ ታዲያ 50 አመት ለጋብቻ ሞታችሁ ሲከበር ያለቀሱት ለምንድን ነው አይ ልጅ ዲማን ተወኝ እስቲ የዛኔ የአልጋነሽን እናት አላገባም ብዬ ፍርዱን ብቀበል ኖሮ ነፃ መውጣ በቀን ነበር። እሱን ያስለቀሰኝ ልጅ ዲማን። ዋይ ለአቦይ ጫን ያለው ለኔ እኮ በትዳሩ ደስተኛ እንደሆነ ነበር የገመትከት። እንዴት እንደዛ ገመትክ ልጅ ዲማን? ዋይ ሁልጊዜ ለአልጋነሽ እናት ሲጠራት ማርየ ወይ ደሞ ፍቅሬ ወይ ደሞ ወለላየ ነው ሚላት። አይ ልጅ ዲማን የሴት ዩአን ስም ከረሳሁት 20 አመት አልፎኛል እኮ። ለአሜዚንግ ነው ያለ የለሽን ወሰማሽ ጎበያ ባለጣሽ አለ ወዲዜ ነው እየጠጡ እየጠጡ ያልጋነሽ አባት ወቸት ይበሉት ወቸት ይበሉት ለርሶ ገና ብዙ የምናወራው ነገር አለ። አራድ የለሆነ ሰውዬ ፒስ አውት።